የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከነገ በስቲያ አረቡ በኢትዮጵያ ይፋዊ የአስራ ጉብኝት ሊያደርጉ መሆኑን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል ሚኒስቴር መስሪያ ቤቱ በድረገጹ ባወጣው መግለጫ ከመጋቢት 5 እስከ 8 ቀን 2015 ዓ.ም ድረስ በኢትዮጵያና በኒጀር ጉብኝት እንደሚያደርጉ የገለጸ ሲሆን ረቡ አዲስ አበባ ይገባሉ ብሏል በጉብኝቱ ዙሪያም የተለያዩ አስተያየቶች እየተሰጡ ይገኛሉ እርሚያስ በጋሻው በዝርዝር ተመልክቷቸዋል የፊታችን ረቡ አዲስ አበባ እንደሚገቡ የሚጠበቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአዲስ አበባ ቆይታቸው ከኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች ጋር የሰሜን ኢትዮጵያውን ጦርነት በሰላም ለመቋጨት በተደረሰው የተኩስ አቁም ስምምነት ትግበራ ዙሪያ ይመክራሉ ተብሏል ከዚያ በተጨማሪ ሚኒስትር አንቶኒ ብሊንከን ከሰብአይ ድጋፍ ተቋማትና ከሲቪክ ማህበራት ተወካዮች ጋር በሰብአይ ድጋፍ አቅርቦት በምግብ ዋስትና እንዲሁም በሰብአዊ መብቶች ሁኔታ ላይ ይመክራሉ ተብሎም ይጠበቃል በተጨማሪም ከአፍሪካ ህብረት ዋና ጸሐፊ ሙሳ ፋቂ ማህማት ጋር ተገናኝተው በተለይ ከወራት በፊት በዋሽንግተን ዲሲ በተካሄደው የአፍሪካ አሜሪካ ጉባኤ ላይ አሜሪካ ቃል በገባቻቸው ጉዳዮች ዙሪያ ይመክራሉ ነው የተባለው አፍሪካ በአለም አቀፍ ተቋማት ፍትሐዊ እክልና ይኖራት ዘንድም ድጋፋቸውን ይገልጻሉ ተብሎ እንደሚጠበቅ መስሪያ ቤታቸው ባወጣው መግለጫ አስታውቋል ዋሽንግተን ፖስት ጉብኝቱን አስመልክቶ ባወጣው ዘገባ የጎርጎሮሳውያኑ 223 ከገባ የባይደን አስተዳደር ከፍተኛ ባለስልጣን ወደ አፍሪካ የውጭ ጉዳይ ሚኒስትር ብሊንከን አራተኛ ሰው መሆናቸውን አስፍሯል ከውጭ ጉዳይ ሚኒስትሩ አስቀድሞ የግምጃ ቤት ሚኒስትሯ ያኔት የለን በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ግሪንፊልድ እንዲሁም ቀዳማ የትመቤት ጂል ባይደን በዚሁ ዓመት ወደ አፍሪካ መጥተው እንደነበር ዘገባው አስታውሷል የሰሜን ኢትዮጵያን ጦርነት መነሻ በማድረግ ከአፍሪካ የቀረጥ ነጻ እድል ማገድን ጨምሮ አሜሪካ በኢትዮጵያ ላይ የተለያዩ ውሳኔዎችን ስታስተላልፍ መቆየቷንም ዋሽንግተን ፖስት አስታውሷል ኢትዮጵያ ከአሜሪካ ጋር ያላት ግንኙነት ሙሉ በሙሉ ወደ መደበኛ ሁኔታ እንዲመለስ ብትሻም ይህ የሚወሰነው ግን ኢትዮጵያ በምትወስዳቸው እርምጃዎች ልክ ነው መባሉን የአፍሪካ ጉዳዮች ምክትል ሚኒስትር የሆኑትን ሞሊፊን ጠቅሶ ዋሽንግተን ፖስት ዘግቧል ሞሊፊ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት በአዲስ መልክ ማጠናከር ትፈልጋለች ያገለጁ ያሉ ሲሆን ግንኙነቱ ኢትዮጵያ በአፍሪካ ባላት ተጽዕኖ ልክ እንዲሆን ፍላጎታቸው መሆኑንም ተናግረዋል የአፍሪካ ጉዳዮች ምክትል ሚኒስትሩ አክለውም ይህ እንዲሆን ግን ኢትዮጵያ ብሔርን መሰረት ካደረገ የግጭት አዙሪት መውጣት የሚያስችላትን እርምጃዎች እንድትወስድ እንፈልጋለን ብለዋል በውጭ ጉዳይ ሚኒስትሩ የአፍሪካ በተለይም የኢትዮጵያ ጉብኝት ዙሪያ በርካታ አስተያየቶች እየወጡ ይገኛሉ የሰብአዊ መብቶች ተሟጋቹ አምነስቲ ኢንተርናሽናል ባወጣው መግለጫ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጉብኝት የሰብአዊ መብቶች ጉዳይ ላይ ማተኮር አለበት ሲል ሞግቷል ተቋሙ በዚህ መግለጫው ኢትዮጵያ የተመድ የሰብአዊ መብቶች ምክር ቤት ያቋቋመውን የሰብአዊ መብቶች መርማሪ ኮሚሽን የስራ ዘመን እንዲቋረጥ ጥረት እያደረገች ባለችበት ጊዜ ጉብኝቱ የሚደረግ መሆኑን በመጥቀስ የውጭ ጉዳይ ሚኒስትሩ ኮሚሽኑ በኢትዮጵያ ምርመራ እንዲያደርግ እንዲፈቀድለት ጫና ማድረግ ይኖርባቸዋል ብሏል በተመሳሳይ በጉብኝቱ ዙሪያ አስተያየት የጻፉት በኢትዮጵያ የቀድሞ የአሜሪካ አምባሳደር የአፍሪካ ጉዳዮች ምክትል ሚኒስትር የነበሩት ቲቦርናጅ አሜሪካ ከኢትዮጵያ ጋር ግንኙነቷን የምታድስበት ኢትዮጵያንም ወደ አፍሪካ የቀረጥ ነፃ እድል ዝርዝር ውስጥ መልሳ የምታካትትበት ጊዜ ነው ብለዋል አምባሳደር ቲቦርናጅ ይህን ማድረግ በሺዎች የሚቆጠሩ ኢትዮጵያውያን ሴቶችን ወደ ስራ የሚመልስ ውሳኔ ነው ሲሉን ነው የጻፉት በርካቶች እንደሚሉት እርግጥ ነው ወደ አጓ መመለስ በፕሬዚደንት ጆ ባይደን ውሳኔ የሚከናወን ነገር ቢሆንም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአዲስ አበባ ቆይታ በጉዳዩ ዙሪያ አንዳች በጎ ዜና ይሰማበታል ተብሎ ይጠበቃል ከዚህ ቀደም በተደጋጋሚ በስልክ እንዲሁም በአሜሪካ ደግሞ በአካል ከኢትዮጵያ መንግስት ከፍተኛ የሥራ ኃላፊዎች ጋር የተገናኙት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ኃላፊነት ከመጡ በኋላ ወደ ኢትዮጵያ ሲመጡ ይህ የመጀመሪያቸው ነው